بسم الله ولد ومنفس قدوس أهدو أملاك آمين تريداتشو بكريستوس بسماوي سفرا بمنفساوي بركت يتباركاتشو بزو سقابزو مهرت يتقبلاتشو كزيابير بقونت يانوراتشو دموم يمنوراتشو كزيابير لجوش كسماوي توارد كمنبيتاتشن كقدوس ترنجل ماريام بسقايت ولد يابي بحاري لجو كمان فسكر بسكا سموية تمسكنا تودي ديهون إغزيابي لجوج جيتاتشن يسوس كريستوس ينفساتشن ناستماري ماريام بمقابرو سفرا ربي ويمم مهري يالشو ينانتم ينيم يولاتشنم يوستاتشن يلباتشن عملاك ناستماري بماتوس ونجيل مراف أسران تاسم منتلاي نانت دكاموج شكم يكبدا باتشو دنينو أني ما صرفت شو هاللو لما لد يسلام يرفت انتري للجوز شو زاري ولد شي عمت أقربوال إنك دي هن انتري سوات يسمو بشكم بذو عينت شكم مست كامبروست ينورالو جيتا قدسو جيتا تشن أمبرين بلاكو تشكمو كاني بتمارو نيوه بلبيم توتنين لنفساتشو برفتاقين يالاتشوهو ويلال يهين يو لكالونون شكماتشو ناورداتشو تقكلين يو مشكمين يقباتشو نينين كمبر تشكمو يني كمبر يوه النتنا تهتنا نو يلينال هيوتن ببلدات بقطة بهاي لجنت تنقل الدرادة لما شنف بزوجة كروسي قدمون هاي لجنوج قطوج نستاتشن دبك أناس كمتنا ونتان كل من الدكة تلان من هيد ركتان من نالف ما نمسوي ميادر قوون عملاكي اللو ميلي اللو مهزب ميادر قوون نقر يادر رقن يمن نورال إنه دالن سنت على بدن بيمنت على إنه وات دالن سنت على يمان التارق يتمتون منجد شكل يهونو منجد إذا بس هذا مقطع يتي تقولان من نورس وتشال إن قديا جت هاي سكر صوص نيني يمتلو ما ناتشو يتاتشون متوردوت كرباتشو سمتاملكوت عملكاتشو جيتاتشو ومنفساتشو من مرندو متفرلقو كان نانتو سماننا اندازيا كونا جيتا يسلام ترلين لكو اللاتشوال بماتيو سنجيل مراف أسراند هاسمت انانتا دكاموش شاكم يكبدا باتشو شاكم دكام عرقال سوكاكم وبلاسي شاكم دكام عرقال يدكمال ما درقي ميشل البتن مقوم ميشل البتن يمنفس عطنتو يسبران عذر داتان ما يقوم مسكين من قدق قديونال شاكم يكبدوسو شاكم دمو سلم ياقوبتنو شاكم يتبالو شاكم دكام عرقال دمو ياقوبتال بتتنا زك عرقال سهون ياقوبتال يسبران يدكام من فسيال لبات سيت جاروا بوتو ان بلاتشن سيت جيتا بمكراب اندفوسات ما فوسي فلقال اندي هنت مقوبت مقوبت ان البتت النازك مالت بت امنو مي اللي ايو كشاكم وصنات يتنسى مشاكم ما قات مالت اندسو قنا بلو مالنا بد مالا مچال انجدي من الشاكمات شو بزو هنا شاكموش قوم بس لندن يدي ميالاقو شاكموش عالو قزي قدرم تمرانات شوان يبي تسوي تشاتشن وقدي أتشكل من النور على ما يملكتن مين ملكتن بينوره قل ما يملكتن إنك رود تشكل من إيدال لاكست لاقوث لات لكلمات لا هنا لو ندم لهت السو ما درج ميكبا والنقرين على ما درج من الجنة
እሱ መስራት የሚገባው በሰላምነት የምንል ለልጆቻችን ጭምር ልጆቻችን መስራት ይገባቸው ሰርተንላቸው በሞትን የምንል ጎንበስ ብለን በሰው ጉዳይ እግዚአብሔር እንኳን ለሰው የሰጠውን ጉዳይ እኛ ከእግዚአብሔር በላይ ደጎች በመሆን ለንሸከመው የምንፈልግ ደግሞ ስለሚያቀተን ምንደክም ብዙ ነን። ሸክሙ ብዙ አይነት ነው። የስራ ባልደረባ ለምሳሌ በስራ ውስጥ ስራ ቦታ ላይ በስራ ላይ የሚለግሙ ሰዎች አሉ። ደግሞ እናንተ እግዚአብሔርን የምታውቁት ደግሞ ስጋ ስራችሁን ታከብራላችሁ ትወዳላችሁ እና ስራው ሲበደል አትችሉ የሁሉንም ስራ ትሰራላችሁ። እንዴት እንደመሸ ሳታውቁ ይመሻል። እንደገና ደግሞ እነዛ ሰዎች ይመሰገናሉ በእናንተ ልፋት። ቢቀጥለውም ጊዜ እናንተ እንደሞኝ ስለሚዋችሁ ባሪያ ያረጋችኋል ትሰራላችሁ እነሱ ይመሰገናሉ። እነሱ ከክብር ወደ ክብር ይሻገራሉ። ስራውን ስለምትወዱት እናንተ እየተበሳጫችሁ ትኖራላችሁ። ለምንድን ነው የምትኖሩት? ለምንድን ነው የምትሰሩት? ደስተኞች ካልሆናችሁ ምንድን ነው ጥቅሙ? እየሰራችሁ በሰው ነገር እየተደሰታችሁ መኖር ሲገባችሁ እየከፋችሁ ነው የምትኖሩት። ምክንያቱም የማይሰሩ ሰዎች የሚለግሙ ሰዎች ከእናንተ ፊት ቆመው ስታዩ ይከፋችኋል። ደግሞ ስራችሁንም ትወዳላችሁ። ይሄ ምንድን ነው? ልክ ያልሆነው ሸክም መሸከም፣ የራሳችን ያልሆነ ሸክም መሸከም። አብራችሁ በመበራ ህይወት ስትኖሩ በግቢዎቻችሁ በስራ በመኖሪያ ቦታዎቻችሁ ኮሚቴ ትሆናላችሁ። በጣም አድክም ሰዎች ጎረቤቶቻችሁ አድክሞች በጋራ መስራት የማይፈልጉ አንዳንዶቹ እንደውም እንደ ባሪያ የሚያዋችሁ ሰፈራችሁን ለመቅናት ጎንበስ ቀና ስትሉ የሚንቋችሁ ያንን የሰፈር ሸክም ተሸክማችሁ በጭንቀት ምትኖሯላችሁ። ግን ለምንድን ነው? መስራት ጥሩ ነው። የሰውን ሸክም መሸከም ጥሩ ነው። ግን የመሸከም ውጤት ምንድን ነው? ከልካችን ማለፍ የለበትም። ማድረግ የሚገባን በአግባቡ ማድረግ አለ። ግን ሸክም እስኪሆንብን ድረስ የራሳችንን ቤተሰብ ትተን የራሳችንን ኑሮ ትተን ቤታችን የሆነ ነገር ይሆን ለውጭ ምንደክም ሰዎች አለን። ሰው ምን ይለኛል ብለን ሸክሙ ልክ አይደለም። የሰው ሸክም ነው የተሸከምነው። እግዚአብሔር ቤትህን እንድትሸከም ቤትሽን እንድትሸከምን የፈጠረ ቀጥሎ ነው ለውጭ ሰው ቤቱን በትኖ ቤት ውጭን የሚሸከም ሰው አለ። በቃ ለመልካም ስም ሲል የተገነባውን መልካም ቤተሰቡን የሚያጣል። እንዲህ አይነት ሸክም መሸከም የከበዳችሁ ሰዎች አላችሁ። ደግሞ ኃጢአተኝነት የከበዳችሁ መሸክ ማሸነፍ ያቃታችሁ ድካማችሁ እንደዚሁ የከበዳችሁ አላችሁ። አንድ ደግ ወንድም አለኝና አንድ ቀን በመንገድ እየሄድን ብዙ ድሆች በተለይ አሁን አዲስ አበባ መንገድ ላይ ከተለያየ ቦታ ከወላይታ ከሰሜን ይመጡ ብዙ ሰዎች እኔ ቤት ሆነው ታያላችሁ በየመስቀለኛ መንገዱና ብዙ ደዎች ተሰብስበው አየና ምን አለኝ፣ እኔ እንደዚህ ሰዎች ስመለከት የምኖረው ኑሮ ራሱ ትክክል ነው ብዬ ማሰብ አቅቶኛል። ጥፋተኝነት ስሜት ይሰማኛል። በጣም ደግ ሰው ነው። ደግነቱ ጥፋተኛ እንደሆነ እንዲሰማው አድርጎታል። ለምን ስለው እነዚህ ሁሉ ደዎች ባሉበት እኔ አራት አምስት እንጀራ ጠረጴዛ ላይ አስቀምጬ መብላቴ ያሳቅቀኛል አለ። ልክ አይደለም አልኩት። እግዚአብሔር እኛን የባረከ እንድንሳቀቅ አይደለም። አዋቂ እኮ ነው እግዚአብሔር። አብርሃምን ለምን ሀብታ ባረከው? ለምን መሬቱ ሰፋ? ርስቱ ለምን ሰፋ? አብርሃም እኮ ላገኘ ሁሉ ቢያድል እኮ ሀብታም አይሆንም። ለሰጠ ሁሉ ቢሰጥ አለ ጥበብ ሰጥቶት ቢሆን ኑሮ አብርሃምም እኮ የኔ ቤት ይሄ ነበር። ግን ለምንድን ነው አብርሃም በእግዚአብሔር በረከት የተባረከው የሰፋው ሀብታም የሆነው? እንደሱ አይደለም እና ምድር ላይ ድሃ እንዳይኖር መኖር እግዚአብሔርን ብንሆን ነበር የምናደርገው። ግን እግዚአብሔርን አይደለም። ምንችለውን ማድረግ ያለብን መሸከም ያለብን ምንችለው ሸክም። ከምንችለው በላይ ስንሸከም ግን እንደክማለን። የሆነ ቦታ ላይ እንደክማለን። ሰው ሁሉ ደስ ለማሰኘት ይፈልጉ ሰዎች አሉ። ውጭ ሀገር ይሰራሉ። ያቁት ልጅ ይደውላል፣ ያክስት ልጅ ይደውላል፣ ጎረቤት ይደውላል፣ የሚያውቅ የድሮ ተማሪ ጓደኛ ይደውላል። ደግነ ስትባል ስለሚሰሙ ሁሉም ይደውሉብሻል፣ ይደውሉብሃል። ሸክምን መሸከም ያቀታል። በአግባቡ መሸከም የሚገባን ሸክም መሸከም ያቀታል። ደግነት ራሱ ማነጅ መደረግ አለበት። እጅግ አስፈላጊ ብሩክ የሆነ ባህሪ ነው ደግነት። ግን
ማኔጅመንት ታረጋ አለበት ማለት አሽከም ሲሆን አጉል ሆኖ ነው የሚሰበረው ከተሰበረ በኋላ ደግሞ በጣም ጨካኝ ሰውጣል ነው የሚሆነው ያስ እና ሁሌም ቢሆን መሽከም የሚገባል በልካችን ነው ያን ጓደኛዬ በአካባቢ ያሉትን ሁለት ሶስት ተማሪዎች አስተምር አጠገብ ያሉት ልጆች መድሃ ነው የኔ ቤት የምትለውን ተብቸግራ የምትለውን ሰው እርዳ እንጂ ተሳቃጥ ነው ልክ አይደለህም አልኩት ያን ነው ሚሽለውን ሰው ቢሰራ ሸክም አይደለም አይደክሙ እና ደግሞ እንዲህ አይነቱን ሸክም ምን ሸክም በጌታን ሸክም ሸክም ከጌታ ሲሆን የውሃነት ትውት መንፈስ ይኖራና በውሃነትና በተትና ነው ምንሰራው ሚሳካልን ማልፍልን ምናሸንፈው አያችሁ የኔ ልዝብ ነው ማለት ማይከብድ ቀንበር ነው ማለት እኛ ወይፈኖች ነን ጥጃዎች ነን እግዚአብሔር በጎች ነን ግን ይጠመድብናል ቀንበር ወይፈኖች ቀንበር የሚጠመድባቸው መገራት እንዲለምዱ ነው ይገራናል እግዚአብሔር ጌታ ኢየሱስ ክርስቶስ በቀንበሩ ይገራናል ግን የጌታ ቀንበር ትውትን ትትናና የዋህነት ነው እና ሁሌ ህይወትን ለዓለም አክበድ የዋህ መሆን ያስፈልጋል ሁሌ የዋህ በህዋነት ስታዩት ሰው ሁሉ ደግ ይሆንላችሁ ክፉ ሰው እንኳን ክፉነቱ አይታያችሁም ሰው የዋህ መሆን ሲጀምር በቃ ነገርን በቅንነት ስታዩ መንገዶች ሁሉ ይቀናሉ ጠባቡ መንገድ ጠባብ ነው ግን ያስኬዳል እስከ ፍጻሜ ያስኬዳል የዋህነት እስከ ፍጻሜ እስከ መቃብር ድረስ የበረከት ኑሮ እንደሆነ ያደርጋል አንዳንዱ ሰው የዋህነት ይጎዳል ይላል የመሰለው ነው የሚለው እግዚአብሔር ቃል ይሄን አይልም ትህትና አንተ ታውቃለህ ይላሉ ሰውን ከፍት ያስቀደሙ ደሞ በኋላ ደሞ የተከተሉ የጨመሩ መኖር ነው ትህትና ሳይናገሩም ሳይሰሩም ሳይሳዩ ዝም ማለት አለ ትህትና ትህትና ቅድሚያ እየሰጡ ደሞ የራስን ማስከተል ነው በጎነትን መካፈል ነው ጥበብህን በውስጥ ያለውን ብርሃንን መስጠት ነው ጌታ ኢየሱስ ትሁት ነበር ግን ሁሉም እስኪናገር ድረስ ብሳት ቆሞ አልጠበቀ መናገር የሚገባቸውን በአግባቡ አዳምጧቸዋል በትህትና ለነሱ ደግሞ በትህትና መልሶላቸዋል ትህትና የሰሚውን ጆሮ ትከፍታለች ሰው ወንጌልን በትህትና ቢሰብክ ብዙ ሰዎች ክርስቶስን ይወዱ ነበር ወንጌል አለ ተትና ስለሚሰበክ ነው ክርስቶስ ይጣለው በአለም ላይ መጽሐፍ ቅዱስ በተትና ቢሰበክ ብዙ ሰዎች ክርስቶስታቸው ከጠለማቸው ይወጡ ነበር ግን ተትና ስለሚጎድለው ተትና ጆሮ ትከፍታል ልብ የልብን ደጅ ትከፍታል አለም ላይ አሸናፊ ለመሆን በተትናና በይዋህነት መስራት እንጂ መሸከም እንጂ እንደው ዝም ብሎ ነው ብቻ ካልሆንኩ ነው ብቻ ካልሰራሁት ነው ብቻ ካል ለዚህ ሰው ለዚህ ቤተሰብ ካልኖርኩ ማለት ተገቢ አይደለም ደግ ልጆቻችሁን ትንፋሽ እየላችሁ የምታዳምጡ ሰዎች እኮ አላችሁ ማታማት አታምኗችሁ የሚስትን ትንፋሽ አንተ እኮ አምላክ አይደለም ትንፋሽ ጠባቂ መልአክ አይደለም አምናሽ ተኝ ልጆችን ሲተኙ ሰመሻቸው ተኝ በቀን አራት አምስቴ በሌት አራት አምስቴ የተመላለሽ መኝታ ቤት እየገባሽ መኖራቸውን ማረጋገጥ ልክ ያልሆነ ሸክም ዝም ካልሽው ስትቀመጪ በፍርሃት መንፈስ ነው የሚመታሽ ስንት እናቶች አሉ ልጆቻቸው ሲቀበሩ እያዩ የሚጨነቁ ልጆቻቸው ሲገነዙ እያዩ የሚጨነቁ ባሎቻቸው ሲሞቱ ሚስቶቻቸው ሲሞቱ ምክንያቱም እነሱ ልክ ያልሆነ ቀንበር ስለተሸከሙ ልክ ያልሆነ ቦታ ስላሉ እንግዲህ ልክ የሆነ ቦታ ላይ ተቀመጭ ለእግዚአብሔር የሚታወ ለእግዚአብሔር ታይ የራስሽን ኑሮ በትህትናና በየዋህነት ለመምራት ሞክሪ ለሰው ለሰፈር ለሰፈር ለጎረቤት ሰው ለዘመድ ለመሆን በመጀመር ለቤት ከመሆን ጀምሪ ከቤት ለመሆን ጀምር ቤትህ ውስጥ አልጋ ሆነ ከዛ ውጭ አልጋ ሆነ እንደምስ ቤት ውስጥ ቀጋ ውጭ አልጋ ጉዳሴ ከምት የሚፈልግ ሰው ባህሪ እንዲህ ነው ውጭ ሁሉ እንዲያመሰግነው ደግ ይሆናል ቤት ግን እጅግ አስፈሪ ሰው እንደዚህ እንዳንሆን መሸከም የሚገባን ጌታ ያሸከመን ትክክለኛ መሸከም መሸከም የጌታ ቀንበር ድዝብ ነው ቀላል ነው አባት መሆን ከባድ አይደለም ለሚስት ባል መሆን ከባድ አይደለም ጥሩ ሚስት መሆን ከባድ አይደለም ወንድም እህት መሆን ከባድ አይደለም ልጅ መሆን እናትና አባት ማገል ከባድ አይደለም ጌታ የሰጠን ተፈጥሮ አይደለም
ከዛ ደግሞ የሰፈሩን ሰው ይጎረቤትን ሰው በአቅባው ማገልገል ከባድ አይደለም። የስራ ኃላፊዎች የስራ ባልደረቦች በትትና ማገልገል ከስተመር ማገልገል ከባድ አይደለም። ከባድ የሚሆነው ግን እኛ ስንጨምርበት ነው። የሆነ ነገር ያልተሰጠን ነገር ስንጨምርበት በቃ እንደው ሲጨንቀን ይውላል። ቤተክርስቲያን ውስጥ ሳገለግል በአመት አንድ ጊዜ ጉባኤ እናዘጋጃለን እና እዛ ጉባኤ ላይ ትልልቅ እንግዶች ብዙ እንግዶች ስለምንጠራ ስራው በጣም ከባድ ነበር እና በቃ በዛ ሰዓት እከሳለሁ እና ደሜ ሁሉ ከፍላል። የደም ስንትኔ ግፊቴ ከፍላል ይገርማቸዋል። በጣም ጨንቅ ነበር። ሁሉን ነገር ሰራ ስለነበር ራስ ወዳድ ስለነበርኩ ሚያስተምረኝ ይህን ትምህርት ሚያስተምረኝ ስላልነበር ልክ ያሉ ቀንበር ተሸክሜ ነበር እና ጉባኤው ካለቀ በኋላ በትንሹ ለአንድ ሳምንት የህመም ስሜት ውስጥ ቆይቼ ነበር መለቀ ወደ አዲስ አበባ መመለስ። ከጊዜ በኋላ ግን አንዳንድ ስልጠናዎችን መውሰድ ጀመርኩ። ትምህርቶችን መጽሐፍቶችን ማንበብ ስጀምር ስራ በቡድን እንደሚሰራ ቲምወርክ እንደሚያስፈልግ ተማርኩ። ከዛ ለሚቀጥሉ አመት ወረቀት አስቀምጥኩና በትልቅ ወረቀት እያንዳንዱን ስራ ለሰው አከፋፈልኩ። ከዛ ሄጄ ያንን የሰበሰብኩትን ሰው ስልጠና ሰጠው። እጅግ ያማረና ደስ የሚል ነፃነት ያለው ሰላም ያለው ጉባኤ አደረገ። ለምን የኔም ጭንቀት ቀነሰ። ሙሴ ይሄን ያረግ እንደነበር ማለት ሙሴ ሁሉን ስራ ሊሰራ ይፈልግ ነበር። በኋላ ነው 72 ሰዎች ተመርጠውለት እንዲያግዙት የተደረገው። ምክንያቱም ግማሽ ሚሊዮን ህዝብ ነው ይመራ የነበረው። አላስፈላጊ ቀመት ተሸክሞ እየተጎዳ ነበር። ዮቶር መክሮት ነው ያንን የተሻለ መንገድ ያሳየው ነው። ሁሌ የምንችለውን ብቻ ማድረግ ምን ችሎ ደግሞ እግዚአብሔር በጣም በቃ በሲስተም ከሰራን ሁሉ ነገር ቀላል ሁሉም ነገር። ለምሳሌ ማህበር የሚጠጡ መጠጣት የሚፈልግ ማህበር አጋፔ ያዘጋጀ ቤቱ በረከት መኖር የሚፈልግ ባል ይኖራል። ስራ ይበዛል ተው በቃ ትጥራብኝ ሰው ትላለች ሚስት። ይህን የምትለው ለምንድነው? ሁሉንም ስራ መስራት እንዳለባት ስለምታስብ ነው። ሸክሙን ማካፈል አለባት፣ ልዝ ማድረግ አለባት በትትናና በየዋህነት። እሺ ብላ እህቶቿን ጠርታ ጋግስቶቿን ጠርታ ጎረቤቶቹን ጠርታ ኢትዮጵያ እንደሚያደርጉት በጋራ መስራት ወይ ደግሞ እዛ ውጭ ደግሞ ካላችሁ እዛው ይሄን ስሪ ይሄን ስሪ ዘሽኔ ማለት ይቻላል። ስራውን በተካፍሎ መስራት እየተሻለ ግን ቅዱሱን ሀሳብ እንተዋለን። በቃ ሚስት ያትመቸኝም ባል አይመቸኝም እንዲሉ ያደርጋቸዋል። አያችሁ፣ ቀላሉን ነገር እንድናከብድ ያደርጋል። የዋህነት ሲኖር ግን የጌታ ቀንበር ልዝብ ቀንበር አይከብደንም ስንኖር በኑሯችን ማለት ነው። በአጠቃላይ ምንችለውን መሸከም ምንችለውን ደግሞ ከምንችለው በላይ ነው ሲገጥመን ማካፈል፣ ከሰዎች ጋር መስራት በየዋህነትና በትህትና ነገሮችን ማከናወን እንደሚጠቅም መንፈስ ቅዱስ አስተምሮናል። እግዚአብሔር ባርካችሁ። የጌታችን የሱስ ጸጋ ከመንፈሳችን ጋር ይሁን። ጰራቅሊጦስ መንፈስ ቅዱስ ይባርካችሁ። የእመቤቴ በረከት የምና ጥበቃ በሁላችን ላይ ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ትምህርቱን ላይክ አድርጋችሁ አጋፔን ቤተሰብ ሆናችሁ ውጡ። ሰላም።